የአማራ ሚዲያ ኮርፖሬሽን ባልደረባ የነበረው ጋዜጠኛ ጌታቸው ብዙ ባደረበት ህመም በ42 ዓመቱ ከዚህ ዓለም በሞት ተለየ። የቀብር ስነ ስርዓቱም ወዳጅ ዘመዶቹ እንዲሁም የስራ ባልደረቦቹ በተገኙበት በደብረ ማርቆስ ጽርሐ ጽዮን አብማ ማርያም ካቴድራል ተፈጽሟል። ዘላለም አስፋ። ጋዜጠኛ ጌታቸው ብዙ መስከረም 23 1972 ዓ.ም ምረት በአማራ ክልል ባህር ዳር ከተማ ተወለደ። በወላጆቹ የስራ ዝውውር ምክንያት ደብረ ማርቆስ ከተማ ያደገ ሲሆን የአንደኛና የሁለተኛ ደረጃ ትምህርቱንም በዚሁ ከተማ ተከታትሏል። ጋዜጠኛ ጌታቸው የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላም በአዲስ አበባ ዩኒቨርሲቲ በጋዜጠኝነት ሙያ በ1997 ዓ.ም ምረት የመጀመሪያ ዲግሪውን እንደያዘ ከህይወት ታሪኩ መረዳት ችለናል። ከ1998 እስከ 2001 ዓ.ም ምረት በመምህርነትና በተለያዩ የመንግስት ተቋማት ከ2001 ዓ.ም ምረት በኋላ ደግሞ ህይወቱ እስካለፈበት ታህሳስ 2014 ዓ.ም ምረት በአማራ ሚዲያ ኮርፖሬሽን በጋዜጠኝነት ሙያ አገልግሏል። የስራ ባልደረቦቹና ጓደኞቹም ጋዜጠኛ ጌታቸው ብዙ ስራ ወዳድ፣ ከስራ ባልደረቦቹ ጋር መልካም ግንኙነት የነበረው፣ ቅንና ሰው አክባሪ እንደነበር ይናገራሉ። ፈጣን ነው፣ በሙያው ጎበዝ ሰራተኛ ነው። ጥሩ ጭንቅላት እንዳለው አምናለሁ። ያነባልም ይጽፋልም። ከማንኛውም የስራ ባልደረቦቹ ጋር ግን ተጫዋች ነው፣ ቀልደኛ ነው። በማንኛውም ቦታ ማለት ነው፣ በሁሉም ቦታ ጌታቸውን ታገኘዋለህ። ጌታቸው ያው በዚህ ስራ ከአብረን መስራት ከጀመርን ጀምሮ ረጅም ጊዜ ነው የማውቀው። የሚሰራቸው ስራዎች እንደው ትውልድን የሚቀይሩ የደማ ስራ ከሚሰሩ ጋዜጠኞቻችን መካከል አንዱ ነው። በተለይ ደግሞ ከሙያው ባሻገር ሙያውን አውቆ ከመስራቱ ባሻገር ጌታቸው የኔ ብሎ የሚለየው የስራ ባልደረባ የለም። ሁሉም ጓደኛው ነው፣ ሁሉም ቤተሰቡ ነው። በጣም ተግባቢና ከሁሉም ጋር አብሮ መኖርና መስራት የሚችል ጥሩ ጋዜጠኛችን ነበረ። የስራ ባልደረባችን ወንድማችን። ከጋዜጠኛ ጌታቸው ብዙ ሀገር ወዳድነትንና ስራ አክባሪነትን ልንማርበት የሚገባ ባልደረባ ነበር ያሉት የስራ ባልደረቦቹ፣ ቤተሰቦቹን በመንከባከብና ከጎናቸው በመሆን አጋርነታችን ልናረጋግጥ ይገባልም ብለዋል። የአማራ ሚዲያ ኮርፖሬሽን ከአሁን በፊትም ጥሩ ልምዶች አሉት። በተለይ ደግሞ ባልደረቦቻችን የስታፍ ሰራተኞች ሲታመሙ ከማሳከም ጀምሮ እነሱ ትተዋቸው የሄዷቸውን ቤተሰቦች እንደ ቤተሰብ በማየት ህጻናቱን ልጆቻቸውን በማስተማር መረዳት የሚገባቸውን ቤተሰቦች ደግሞ በማገዝ የሚታወቅ ነውና በተለይ በጣም ህጻናት ልጆች አሉት፣ ሁለት ልጆች አሉት። እነዛን ልጆች እንደሱ ሆነን ጥሩ ደረጃ እንዲደርሱ የማድረግ ኃላፊነት ከጓደኞቹ ከመስሪያ ቤቱ ይጠበቃል ብዬ አስባለሁ። የጋዜጠኛ ጌታቸው ወላጅ አባት አቶ ብዙ አለማየሁ ልጃቸው ቤተሰቡን፣ ስራውንና ሀገሩን የሚወድ ጠንካራ ሰራተኛ እንደነበር ተናግረዋል። ጌታቸው ቤተሰብ ወዳድ፣ ጎበዝ ተማሪ፣ በማዕረግ እየተማረ ለዚህ ደረጃ የበቃ ትምህርቱን ወዳድ፣ ቤተሰብ አፍቃሪ፣ የዋህ፣ ተግባቢ፣ ከጓደኞቹ ጋራ እጅግ ተግባቢ የሆነ የዋህ፣ ነገሮችን ረቆ የማለት ነገር አለው። የሀገር ፍቅር ስሜት አለው። ጋዜጠኛ ጌታቸው ብዙ ባደረበት ህመም ምክንያት በባህር ዳር ከተማ ጋምቢ ጠቅላላ ሆስፒታል ሲረዳ ቆይቶ በተወለደ በ42 ዓመቱ ታህሳስ 4 2014 ዓ ም ከዚህ ዓለም በሞት ተለይቷል። ጋዜጠኛ ጌታቸው ባለትዳርና የሁለት ልጆች አባትም ነበር። የጋዜጠኛ ጌታቸው የቀብር ስነ ስርዓት ወዳጅ ዘመዶቹ እንዲሁም የስራ ባልደረቦቹ በተገኙበት በደብረ ማርቆስ ከተማ ጽርሐ ጽዮን አብማ ማርያም ካቴድራል ታህሳስ 5 2014 ዓ.ም ተፈጽሟል። በጋዜጠኛ ጌታቸው ብዙ ህልፈተ ህይወት የአማራ ሚዲያ ኮርፖሬሽን የተሰማውን ጥልቅ ሐዘን ይገልጻል፣ ለወዳጅ ዘመዶችም መጽናናትን ይመኛል። ከአማራ ሚዲያ ኮርፖሬሽን የሰዓቱን